በመላው አለም ያላችሁ ክርስቲያኖችና የህይወት ቲቪ ተከታታዮች በሙሉ በክርስቶስ ኢየሱስ ሰላም ላችኋለው በመቀጠል ዛሬ በአይነቱ ለየት ያለ ፕሮግራም ይዘልንላችሁ ቀርበናል ይህም ፕሮግራም በኢትዮጵያ ቃለ ህይወት ከረጅም ጊዜ ጀምሮ ሲከበር የቆየ በሰኔ በገባ በሁለተኛ ሳምንት የሚከበር የሄቶች ፕሮግራም አለን እና ይህንን ፕሮግራም መሰረት በማድረግ ዛሬ ፕሮግራምን አስመልክቶ አስፈላጊውን ግንዛቤ ለመፍጠርና እና ይህንን አገልግሎት በተመለከተ አጫጭር ውይይት የምናደርግ ይሆናል ማለት ነው የዚህ ፕሮግራም አዘጋጅና አንዳንድ ሀሳቦችን እያነሳው በዚህ በሚኖረን ጊዜ ቆይታ ማደርገው እኔ ትግስት ፈለቀ ይባላለው በኢትዮጵያ ቃለ ህይወት በሴቶች አገልግሎት በሴቶች አገልግሎት ክፍል ስልጠና ኦፊሰር በመሆን አገለግላለሁ በመቀጠል የሚኖረንን ውይይት የሚያነሱልንና አብረውን በዚህ አገልግሎት ቅርብ የሆኑ አገልግሎት ላይ አገልግሎቱ ላይ ረጅም ጊዜ ቆይታ ካደረጉ ከአገልግሎቱ አካሎች ጋራ ቆይታ እናደርጋለን ስለዚህ እነዚህ እንግዶችን ወደዚህ ፕሮግራም የጋበዝኩ ስለሆነ እንግዶች ራሳቸውን በማስተዋወቅና ቀጡል ያለውን ውይይት የምናደርግ ይሆናል ማለት ነው ለዚህ ፕሮግራም የተጋበዙ እንግዶች ራሳቸውን እንዲያስተዋውቁ እድል ሰጣችኋለሁ ለዚህ ፕሮግራም የጋብዛችኋለሁ ከበቡ ሻጤቦ ይባላለው በኢትዮጵያ ቃላዊት ቤተ ብሔራዊ ማስተባበሪያ ቢሮ ዋና አስተባባሪ ሆኜ አገለግላለሁ በዚህ ጊዜ ይህንን ቲቪ ለምትከታተሉ በውጭም በአገር ውስጥም ያላችሁትን እንኳን የሰማይ አምላክ እግዚአብሔር ለ2015 ምት የሴቶች በዓል ቀን አደረሳችሁ ማለት እወዳለሁ ስሜ ብዙነሽጡም ሲዶ ይባላል በኢትዮጵያ ቃልህይወት ቤተ ክርስቲያን በሴቶች የደቀ መዝሙር አድራጊ ብሔራዊ አስተባባሪ ሆኜ አገለግላለሁኝ እንግዲህ የሚቀጥለውን አንዳንድ በዚህ አገልግሎት ዙሪያ ያለውን ነገር ጥቂት መናገር ፈልጋለሁ እሺ በላይንሽ ላቆ ይባላለውኝ በኢትዮጵያ ቃሊወት ቤተ ክርስቲያን በሴቶች ብሔራዊ አገልግሎት ክፍል ረዳት አስተባባሪ ነኝ በዚህ አገልግሎት ያለውን ሁኔታ አብረን ከቡድኑ ጋር የምናስተላልፍ ይሆናል አመሰግናለሁ ሰላም ክብር ለእግዚአብሔር ይሁን ስለዚህ አገልግሎት እንደውም በዚህ አጋጣሚ ደቀ መዝሙር ከመሆን አገልግሎት ጋር ተያይዘው ፕሮግራሞች በየጊዜው ይካሄዳሉና ይህንን ፕሮግራም በመካፈል በመማረም አብራችሁ እንድታገለግሉ በተለይ ለእህቶች ይህንን ፕሮግራም እንደገና ግብዣ እናደርጋለን እግዚአብሔር ይባርካችሁ እንላለን በመቀጠል ደግሞ የቀሩ ሀሳቦችን አሁንም እየተወያየ እንሄዳለን ማለት ነው ቀጣይ የምናነሳው እንግዲህ ቅድም በመግቢያ ላይ እንደተናገር ነው የኢትዮጵያ ቃለ ህይወት ለረጅም ጊዜ የቆየ በሰነ ወር የሚከበር በዓል የሴቶች በዓል እንዳለ ይታወቃል ይህ በዓል ደግሞ በብህራዊ ደረጃ የሚከበር ነው የዚህ በዓል አጀማመር እንዴት ነበረ እንደው በምን ምክንያት ነው የሴቶች ቀን በሰነ ወር በሁለተኛው ሳምንት እንድከበር የተወሰነው እና በዚህ ዙሪያ ላይ ይሄ በዓል አላማው ምን ነበረ ከምን አንጻር ነው በአል በቤተ እንዲካሄድ ሴቶችን በተመለከት የተደረገውና በዚህ ላይ እስቲ አላማውንና የተጀመረበትን ጊዜ አስመልክቶ አሁን ደግሞ ለስንተኛ ጊዜ ነው እየተከበረ ያለው የሚለውን ሀሳብ ከወይዘሮ ከቡ እንሰማለን ማለት ወር በአል የብዙ ጸሎትና የአገልግሎቱ በእግር የመቆም ውጤት ነው አሁን በመጀመሪያ ሴቶችን ማደራጀት ስንጀምር በየቦታው አንድ ላይ ሆነው ቃል እንዲያጠኑ ስንጀምር ግንዛቤ ለመፍጠር ሲሞከር ቀላል አልነበረም በተወሰኑ ቦታዎች ነው ግን ያ ነገር ፍሬ እያፈራ ፍሬ እያፈራ የሚሰጡ ስልጠናዎች ለውጥ እያሳዩ ልጆች እንዴት እንደሚይዙ ስልጠና ይሰጥ ነበረ እንደገና ቤተሰብን እንዴት ማስተዳደር እንደሚገባቸው ስልጠና ይሰጥ ነበረ ለሴቶች እንደገና ሰዓታቸውን እንዴት አድርገው ለእግዚአብሔር ስራና ለራሳቸው እንደሚጠቀሙ ሁለንተናዊ የሆኑ ስልጠናዎች ናቸው ለሴቶች የሚሰጡ በየቅ አጥቢያቸው ባሉበት በዚያው በሚያውቃቸው ህዝብ መካከል ባገለገሉት ቤተ ክርስቲያን ውስጥ የሚታዩበት እነሱን እግዚአብሔር ይባርካችሁ አገልግላችኋል ብላ ቤተ ክርስቲያን እውቅና የምትሰጥበት እነሱም ደግሞ እያዘኑ ወደ መቃብር እንዳይሄዱ ትውልዱን እንድባርኩ ቤተ ክርስቲያንን እንድባርኩ ይሄን እንድናደርግ መንፈስ ቅዱስ ወደ እኛ አመጣ ማለት ነው ይህንን ሀሳብ ደግሞ በብሔራዊ ደረጃ ለማድረግ አይቀልም ያው ቤተ መሪዎች ጋር መቅረብ አለበት ይህንን ሀሳብ ለስራ አስፈጻሚ አቀረብን ስራ አስፈጻሚ አምኖበት ለአንድ መቶ ሀያ አንደኛ ብሔራዊ ቦርድ ጉባኤ አቀረበ ማለት ነው ስራ አስፈጻሚ ቦርዱም ይህንን ሀሳብ ተቀብሎ አጸደቀው ከዚያ ለጠቅላላ ጉባኤ ሄደ ጠቅላላ ጉባኤም ደግሞ በአንድ ድምፅ የሴቶች ቀን። አንድ የቡራኬ ቀን እናቶች ትውልዱን ቤተ ክርስቲያኑን የሚባርኩበት ቤተ ክርስቲያንም ደግሞ እነሱን ጌታ ይባርካችሁ ብላ ውቅና የምትሰጥበት አንድ የበዓል ቀን እንዲሆን ያው እኛ ሰኔ ወርን የመረጥ ነው ምክንያት ስላለን ነው ራእይ ሰጥቶን ነበር እግዚአብሔር የግንቦት ወር በኢትዮጵያ ምድር ላይ ለክፉ አልፎ የተሰጠ እስከሚመስል ድረስ የግንቦት ወር ሰላሳውም ቀናት በተለያዩ ነገር የተያዙ ናቸው ይሄን ወር ለእግዚአብሔር ቀድሱ የሚል መልእክት ተሰጥቶን ነበረ እሱን መልእክት ይዘን የግንቦትን ወር ሙሉ በጾም ልናሳልፍ ሰኔ የተመረጠው ከግንቦት ጾም ጸሎት በኋላ እንደ ምስጋና እንዲሆን ታስቦ ነው የሰኔ ወር የተመረጠው ሰኔ የመጀመሪያ ሳምንት ይሁድ ነበረ በፊት ይከበር የነበረው ግን በሆል ኢትዮጵያ ቃለዩት ቤተ ክርስቲያን የመጀመሪያው ሳምንት የጌታ እራት ሳምንት ነው ከዚህ ጋር እየተጋጨ ስላስቸገረ ወደ ሰኔ ሁለተኛ ሳምንት ቀየርን ማለት ነው በአሉ አላማ አለው በእርግጥ የእናቶች የሚባርኩበት ቀን ላይ ሶስት ዋና ዋና አላማዎች አሉ በዚያን ቀን የሚደረገው በዓል የመጀመሪያው እነዚህ እናቶች በጨለማ ጊዜ ነው የተጉት ብዙ ነገር በማይመች ጊዜ ይሄን ትጋታቸውን ለትውልዱ እንዲያስረክቡ እግዚአብሔርም እያየ ቤተ ክርስቲያንም እያየች ለትውልዱ ይሄን እንዲያቀብሉ ትምህርት ይሆናል ቅብብሎሽም እንዲሆን ነው እየባረኩም ደግሞ ይሄን እነሱ ውስጥ ያለውን ትጋት በተለይ ሴት ልጆች በብዙ ነገር ወደ ኋላ እየቀሩ ስለሆነ ለዚያ ነው የመጀመሪያው ሁለተኛው ደግሞ ሴቶች እግዚአብሔር ጸጋ ሰጥቷቸዋል እስካሁን የምንናገረው እግዚአብሔር እኮ በሴቶች ውስጥ ያደረገውን ነገር ነው ሴት ስለሆኑ በእውነት ጌታ ጸጋ አልነሳም አየን በቃ ትልቅ ነገር አየን ሳይማሩ ከቤታቸው ሳይወጡ እዚያው እግዚአብሔር የሰጣቸውን ሀላፍነት ሲወጡ ጌታ ጸጋ ሰጣቸው አሁን ደግሞ እግዚአብሔር እድሉን የሰጣቸው ትውልዱ ተነስቶ እግዚአብሔርን እንዲያገለግል ማንም ዝም ብሎ እንዲሁ ከንቱ የተፈጠረ ሰው የለም ሁሉንም ሰው ጌታ መጠቀም ይፈልጋል ስለዚህ በየአጥቢያው ሴቶች በጸጋቸው እንዲያገለግሉ እሱ ላይ በጣም ሲሪየስ ነው የሆኑ ነው ለምን አንዳንድ ሴቶች ምን ይላሉ እኔ ባሌን ልክ ያለው ወደ ቸርች ልጄን ወደ መዝሙር አገልግሎት ልክ ያለው በቃ ይላሉ አይረዱ እነሱ ደግሞ አክሊል የሚያገኙበትን አገልግሎት እንዲያገለግሉ ጌታ የሰጣቸውን ጸጋ እንዲያነሳሱ በያጥቢያቸው እንዲያገለግሉ ነው ሁለተኛው አላማ የዚህ በዓል ስለዚህ ነው በዚያን ቀን ሁሉንም ነገር ሴቶች እንዲያገለግሉ በቃል በዝማሬ በድራማ እንዲሁም ደግሞ በስነ ጽሁፍ ጌታ በሰጣቸው በማንኛውም አገልግሎት እንዲያገለግሉ የታሰበውና የተደረገውን በዚህ ምክንያት ነው ሦስተኛውና የመጨረሻው አላማ ሴቶች ትልቅ አገልግሎት እያላቸው ያንን አገልግሎት የሚያስኬዱበት በጀት የላቸው ስለዚህ በዚያን ቀን እጅ ስራ ሰርተው የተለያየ ነገር አርገው በዚያ በአል ቀን በጀትም የሚሰበስቡበት በገንዘብም በማቴሪያልም ስጦታ የሚሰበስቡበት ለአገልግሎታቸው ሊማሩ እየወደዱ ቤት እየቀሩ ያሉ ሴት ልጆች አሉ እግዚአብሔር ቢባርካቸው ደግሞ ወንድ ልጆችንም ቢሆን ለዚህም በጀት እንድኖራቸው በዚያን ቀን የሚገባ ገቢ ሁሉ ለሴቶች አገልግሎት እንዲገባ በስጦታ ሊመጣ ይችላል እነሱ ራሳቸው ያመጣሉ ደግሞ ምእመናን ይሰጣሉ በዚያን ቀን ደስ ይላቸዋል በሚሆነው አገልግሎት አይታችሁ ሊሆን ይችላል እናንተ በሰኔ በአል ቀን እጅግ ደስ የሚላቸው እኔ ራሴ ባገለገልኩባቸው በብዙ አጥቢያዎች በእውነት ቼክ ጽፈው የሚሰጡ ባለሀብቶች ሁሉ አሉ ደስ ብሏቸው ጌታ ባደረገ ነገር እና በዚህ ገቢ እያገኙ እግዚአብሔር የሰጣቸውን ነገር ሁሉ አስፍተው እንዲያገለግሉ ነው ሶስተኛው አላማ እነዚህ ነገሮች ሁሉ በዚያን ቀን ይካሄዳሉ ግን ሴቶች የሚያገለግሉት ያን ቀን ብቻ ነው ማለት ግን አይደለም አይደለም ሌትና ቀን ሀያ ረሳት ሰዓት ያገለግላሉ በእውነት ሁልጊዜ ቤተ ክርስቲያንም ደግሞ ይሄ የሰኔ በዓል ከጀመረ በኋላ ለብዙ ሴቶች ነው በር የከፈቱት ድሮኮ በይሁድ መድረክ ላይ ሴቶች ቆመው አይሰብኩም ይፈራል ማለት የበቁም አይመስልም ከጥንቃቄም አንጻር ግን እግዚአብሔር ይህንን ነገር ሁሉ አብስሎ ከጓዳ አወጣው እና ሚገርሙ የተደበቁ ሴቶች ወጡ ማለት ነው እግዚአብሔር ነው የሚናገረው አደለ በቃሉ ህዝቡን ጎበኘ ማለት ነው በጸጋው እግዚአብሔር ህዝቡን በቃ በእውነት ነው የሚለው ፈወሰ ማለት ነው ከዚህ የተነሳ አሁን ለኢሁድ አገልግሎት ሊስት ወጥቶ በየአጥቢያው እኔ በሄድኩበት አይቻለሁ በርካታ የሴቶች ስም አለ ከወንጌላውያን ጋር አብሮ ወንጌላውያን የሆኑ አሉ ሙሉ ጊዜ የሰጡ አሉ በትርፍ ጊዜያቸውም የሚያገለግሉ አሉ እና ይሄን ሁሉ ያደረገ ነው ይሄ የሰኔ በዓል ስለዚህ አሁን በጣም ማሳሰብ የሚፈልገው በዚህ አጋጣሚ አገልግሎቱ የሰኔ በዓል የጀመረው ሁለት ሺህ ሰኔ ላይ ነው በሁለት ሺህ ዓመተ ምረት ስለዚህ አሁን በዚህ አመት ለአስራ አምስተኛ ዙር ነው የሚከበረው የዚህ አመቱ የሰኔ በዓል አስራ አምስተኛ ነው ስለዚህ ሁሉም የኢትዮጵያ ቃላዎች ቤተ ክርስቲያን አጥቢያዎች አስራ አምስተኛ ዙር ነው ብለው ማክበር ነው ያለባቸው ለምንድን ነው የተንጠባጠበው ልዩ ልዩ የሆነው አንዳንዶች ቆይተው ነው የተረዱት አንዳንዶች በእነሱ አጥቢያ የጀመረውን ቀን ስድስተኛ ዙር ሰባተኛ ሁለተኛ ዙርም የሚሉ አሉ እስካሁን አንዴም ያላከበሩ አሉ ይሄ እንግዲህ ብዙ ምክንያቶች ያሉት ነው ግን ሴቶቹ ደግሞ በርትተው ይሄንን ሐሳብ አሳምነው ለመሪዎች ነግረው እንዲ የሆነ ነው ባለማለታቸው ሚቀሩ የሚሰሩ ነገሮች አሉ ይሄንንም በጌታ ፍቅር ማሳሰብ ወዳለው 15 አምስተኛ ዙር ነው ከዚህ ጀምሮ በሚቀጥለው 16 እያለ ይቀጥላል ማለት ነው እግዚአብሔር አምላክ የተባረከ ይሁን ስለዚህ ፕሮግራም ስለዚህ በሙላው አገር ያላችሁ ለኢትዮጵያ ቃለ ህይወት አባል የሆናችሁ አገልጋዮች እንደገናም ደግሞ ሴቶች ለ አስራ አምስት ለአስራ አምስተኛ ጊዜ የሴቶች በአል እንኳን አደረሳችሁ በዚሁ አጋጣሚ እንላለን በመቀጠል ደግሞ ከዚሁ አገልግሎት ጋር ተያይዞ ምናልባት ይህንን አገልግሎት የሰኔውን ወር ስንመለከት ባለፈው በቅርብ ጊዜ በዚህ በኢትዮጵያ ቃለ ህይወት ጠቅላላ የሴቶች ጉባኤ ፕሮግራም ነበር እና በዚህ ፕሮግራም የተወሰነ አንድ ውሳኔ ነበር እንደው ይህንን ውሳኔ በተመለከተ አጭር ማብራሪያ ወይዘረ ብስተጠና የቀሩ ሀሳቦችን ደግሞ ከቀሩ ከቶቻችን ጋር ሆነን የምናወራ ይሆን ይህ የሰኔ ወር በዓል በየጊዜው በየአመቱ ጊዜ በጨመረ ቁጥር ሁሉ ትልቅ ለውጦችንና ለአገልግሎቶች ይገዛ የሚሆን ሀሳብን ብሩህ የሆነ ሀሳብን እያመጣ ነበረና በጠቅላላ ጉባኤያችን የተላኩ ብሔራዊ ወንጌላውያን አሉ ሴት ወንጌላውያን ናቸው እነዚያ እና በግድቡ አካባቢ በማንኩሽ ዙሪያ ወንጌላውያን አሉን ባልና ምስት እንደገና በያቬሎ የተላኩ ወንጌላውያን አሉን እንዲሁም ደግሞ በዝዋይ ዙሪያ ላይ ወንጌላውያን አሉን የነዚያ ወንጌላውያን ከኑሮ ውድነት የተነሳ የግድ በጀት መጨመር እነሱን መደገፍ በአገልግሎታቸው ጠንክረው እንዲቀጥሉ የማድረግ ነገር ሀላፍነት ተነስቶ በጀት ለመጨመር ለማሳደግ ሲታሰብ ሀሳብ መጣ ማለት ነው በሰኔው በዓል ጊዜ በቂ የሆነ በጀት እግዚአብሔር እየሰጠ ነው በየአጥቢያው ምክንያቱም ህዝብ ያለው አጥቢያ ላይ ስለሆነ ሌላው ሁሉ መዋቅር ላይ ነው እኛ ሌሎቹ አገልግሎቶች ሁሉ መዋቅር ላይ ስለሆኑ መሪዎች ናቸው የሚገኙት ግን ወደ አጥቢያ ስትሄጂ ሰው ሁሉ ያለው አጥቢያ ላይ ነው እና በዚያን ቀን ያው ከአጥቢያ ደረጃ ስለሚሰበሰብ ከዚያ በጀት አስር ፐርሰንት አስር ፐርሰንት ሰኔ ወር በአል ቀን ከሚገባ በጀት ፐርሰንት ለወንጌላውያን ስንቅ ለተላጉ ወንጌላውያን ስንቅ ገቢ እንዲደረግ 49ኛው ጠቅላላ ጉባኤ የሴቶች ወሰነ ማለት ነው ኦሞጎጀብ ቀጠና ላይ ዳውሮ በተካሄደው ጠቅላላ ጉባኤ ላይ ለምን ይራባሉ ወንጌላውያን እኛ እያለን ስለዚህ ደብዳቤ ይጻፍ ከጽፈት ቤት ይተላለፍልን ወጥ የሆነ ሁላችንንም የሚያሳምን በዚያ መሰረት ከዚህ ከ2015 ሰኔ ወር ጀምሮ ከሰኔ ወር በጀት አስሩ ፐርሰንት በቀጥታ ለወንጌላውያን ስንቅ ወደ ዋናው ጽፈት ቤት የሴቶች አገልግሎት ክፍል አካውንት እንዲገባ ተወስኗል ማለት ነው ስለዚህ አንዳንድ ጊዜ ደብዳቤዎች መሀል ላይም ሊቀሩ ይችላሉ አንዳንድ ጊዜ ታች ያለው ሰው አጥቢያ ላይ ሳይደርስ ይቀራል ስለዚህ በዚሁ አጋጣሚ ይህንንም መልእክት ማስተላለፍ እንፈልጋለን በእንዲህ አይነት መልኩ ነው ውሳኔው የተወሰነው እግዚአብሔር አምላክ የተባረከ ይሁን ያው የእግዚአብሔር መንግስት ስራ እንዲሁ በቀላሉ የሚሰራ ብቻ አይደለም የሁላችንም መዘርጋትና አብሮ ማገልገል አስፈላጊ እንደሆነ በዚሁ ማሳሰብ ፈልጋለው ቀሪውን ሀሳብ ከበላይ ጋር ሆነ እንቀጥላለን አመሰግናለው ከዚህ ከሴቶች በአል ቀን ጋር አያይዤ ነው የምናገረው ይሄ የሴቶች ቀን በአል ቀን ማለት ቀላል አይደለም እግዚአብሔር መልካም እድሎችን ያመጣው ጥሩ ረይ ሰጥቶ ነው ይሄንን ነገር የመጣውና በፊት እናቶች በጓዳ ያለቀሱትን እምባ እግዚአብሔር አይቶ ነው ወደዚህ ያመጣው ይሄ በዓል ሲሆን ምንድን ነው የተደረገው የሚለውን ተጨማሪ ለማድረግ ነው የሚፈልገው መጀመሪያ በአላማዎቹ ውስጥ የሴቶችን ባጀት ማሳደግ በተባለው ሴቶች ባጀት ስላልነበራቸው ብዙ አገልግሎቶችን ማገልገል አልቻሉም ነበር ግን ከዚህ ከሰኔ ሴቶች ቀን በዓል ከሚሰበሰበው ማባ ከሚሰራው ሲጦታ እና አንዳንድ የተለያዩ እጅ ስራዎችን ባህላዊ ነገሮችን አቅርበው ከሚያገኙት ገቢ የተሰሩ ስራዎች አሉ ትልልቅ ስራዎች አሉ ማለት ነው አንዳንዱ አልተረዳም ለሴቶች አንድ ቀን ብቻ ነው እንደ ያለው የምልም አለ ማለት ነው ይሄ አይደለም የሴቶችን አገልግሎት ጸጋቸውንም ለህዝብ ሁሉ እንዲወጣ ተብሎ ነው እንጂ ቀን አንድ ነው ለማለት አይደለም ከዚህ ጋር ተያይዞ ምንድን ነው በዋናነት የተደረገው የተሰራው ስራ ሴቶች ለብቻ አይጠሩም ነበረ ስልጠና አንድ ላይ ከአባቶች ጋር ከወጣቶችም እንዲ ነው እንጂ ግን ከዚህ ከሴቶች ከጸሎቱም ጋር ተያይዞ ለሴቶች ለብቻ ስልጠና የሚሰጥበት ስለ ልጆች አያያዝ ስለ ቤተሰብ አያያዝ ስለ ስልጠና የሚሰጥበትን እድል አግኝቷል በዛም ላይ ደግሞ ሴት ወጣት ሴቶችን በእናቶች ስልጠና አዘጋጅተው ከአስራ ሁለት አመት ከዛ በላይ የሆኑ ገና ወደ ዩኒቨርሲቲ ያልገቡ ወጣት ሴቶችን ስልጠና ለመስጠት ትልቅ እድል በር ከፋች ሆኗል ማለት ነው ይሄ ቀን በፊት እንደዚህ አይታሰብም ለብቻ ለብቻ ስልጠና መስጠትና በአንዳንድ ቸርቾች ላይ በጣም በጥንካሬ የሚደረግ ነገር ነው አቅመ ደካሞችን መርዳት በጅት ስለሚያገኙ ወላጅ ያጡትን ልጆችን በማስተማር ደብተር ስክሪፕቶ በመግዛት አባቶች በቸርች ከሚያደርጉትም ሌላ እያደረጉ የማስተማር ስራ ሌላው ደግሞ ምንድን ነው ባልሞቶባቸው ለብቻ የሚሆኑ ሰዎችን አባቶ ወንዶችንም ሴቶችንም እንደዚህ አይነት ትልልቅ አገልግሎቶችን በዚህ ባጀት ማገልገል ችለዋል ማለት ነው ቅድም እንደተባለውም ወንጌላውያንን መላክ ችለዋል አንዳንድ አጥቢያዎች በዚህ ቀን በሚገባው ገቢ ወንጌላውያንን ሊከዋል ይሄ ትልቅ የአገልግሎት በር የከፈተ በአል ነው ዝም ብሎ እንደ ዝም ብሎ የመጣ ሀሳብ ሳይሆን ራይ ጌታ ሰጥቶ በስፋት ተጸልዮበት የመጣ ሀሳብ ነው አሁን ቅድም በፐርሰንት ወደ ዋና ቢሮ እንዲመጣ የተባለው ገንዘብ አሁንም ብዙ ወንጌላውያን እንዲላኩ የሚያስፈልጋቸው ኤሪያዎች አሉ አሁን ያሉትንም ለመደጎም ነው ደግሞም ያው ሰባ ፐርሰንቱ ለአጥቢያ ሆኖ ሰላሳ ፐርሰንቱ ነው በመዋቅር ወደፊት የሚመጣው ለህብረት ለቀጠና ብሎ አስር ፐርሰንቱ ለአገር አቀፉ ይመጣል ማለት ነው ዋናው የብሩ መምጣት አላማ ወንጌልን መስራት ነው ሞር ሴቶች ወንጌልን እንሰራለን በአገር አቀፍም ታች አጥቢያም ላይ ከአባቶችም ጋር ሆነን ሴቶች ሴቶች ወንጌላውያንን ብዙ ሊከዋል ወንዶችንም ሊከዋል እነዚህ የሄዱ ወንጌላውያን ምን እየሰሩ ትልልቅ ስራዎችን እየሰሩ ነው ለምሳሌ አገር አቀፍ ሴቶች በምኔት ላይ የተላኩ ሁለት ሴት ወንጌላውያን ትልቅ ስራ ሰርተው ነው ከዛ ወደ ሌላ ሽፍት ያደረጉት አሁን ቅድም እንደተባለውም በጦርነቱም ምክንያት ባለው በሚመጣውም ችግር ሳይበግራቸው ለብዙዎች መጠለያ ሆነ እዛ ጋር ወንጌል እያገለገሉ ያሉ ብዙ ሴት ወንጌላዊያን አሉ እነሱም በግልም መደገፍ የሚትፈልጉ ሴት ሂቶቻችን ካላችሁ እንጋብዛችኋለን አቀፍ ሴቶች ቢሮ ወንጌል ወንጌላዊያንን በመላክ ስልጠናዎችን በመስጠት ቅድም ሂታችን ወይዘሮ እንዳለችውም በደቃ መዝሙር በማድረግ በሁለንተናዊ አገልግሎት ላይ የተለያዩ ስልጠናዎችን በመስጠት ወደታች በመውረድ ነው የምናገለግለው ስላዳመጣችሁ እናመሰግናለን ጌታ ይባርካችሁ እግዚአብሔር አምላክ የተባረከ ይሁን ስለዚህ ፕሮግራም እንግዲህ ይህንን ጠቅለል ስናደርግ በኢትዮጵያ ቃለ ህይወት በባህራዊ ደረጃ የሚከበረው የሴቶች የሰኔ በዓል ራሱን የቻለ ዋና ዋና አላማዎች ያሉት እንደሆነ ሰምተናል ከነዚህም አላማዎች አንዱ እናቶች ተተኪውን ትውልድ መመረቅ የሚችሉበትን ፕሮግራም ማዘጋጀት ሁለተኛ ደግሞ እናቶች ተተኪውን ትውልድ በእግዚአብሔር ቃል አገልግሎትን ከመረከብ ጋር የማዘጋጀትን ስራ የመስራት እንደሆነ ይታወቃል ሌላው ደግሞ ሴቶች ጸጋቸውን እንዲያወጡ እንዲያገለግሉ እግዚአብሔር በሰጣቸው ጸጋ ቤተክርስቲያንን ሀገርን ቤተሰብን ማህበረሰቡንም እንዲያገለግሉ እግዚአብሔር የሰጣቸውን ጸጋ መጠቀም እንዲችሉ ለማድረግ ነው ከዚህ ጋር ተያይዞ የበዓሉን አከባበር ስንመለከት በበዓሉ ቀን የሚሰብኩት ሴቶች መሆናቸው ይታወቃል ከፕሮግራም መሪነት ጀምሮ የሚኖረውን የፕሮግራሙ መርሃ ገብር በሴቶች የሚካሄድ እንዲሆን የታሰበ ፕሮግራም ነው ማለት ነው አንዳንድ ጊዜ በዚሁ ቀን ወንድሞች አባቶች ፕሮግራሙ ላይ ጣልቃ መግባት ነገር ይታያል በየአጥቢያው እና ብዙ ጊዜ በምናየው ነው ጥሩ ነው ምክንያቱም ከአባቶች ከሌሎች ሰዎች ርቀው የሚያደርጉት አይነት ፕሮግራም አይደለም ግን እንደውም ሴቶች ሌሎችንም አገልግሎቶች እንዲያገለግሉ ይህንን ቀን ቀደም ብለው በመዘጋጀት እና በማብቃት ሴቶች እንዲያገለግሉ እድሉን ሰፊ እንዲታደርጉ በዚሁ አጋጣሚ ለማሳሰብ ፈልጋለው ሌላው ደግሞ በዚህ ቀን የሚደረገውን ፕሮግራም እንደው ቅድም የቀኑ ወጥነት ጋር በተያያዘ አንዳንድ ቤተክርስቲያኖች ቀደም ብለው ያከብራሉ አንዳንዶች በኋላ እና ይሄ የቀኑ ወጥ አለመሆን ትንሽ ግብተቶችን የሚያሳይ ስለሆነ እንደ ወጥ ለማድረግ የ2015 ዓመተ ምህረት የብሕራዊ ሴቶች ባል 15 አምስተኛውን ጊዜ እያከበረ እንደሆነ በማወቅ በሚቀጥለው ሁሉም አጥቢያዎች ይህንን ቀን በማስታወስ 16ድተኛውን እንድታከብሩ ማሳሰብ ፈልጋለሁ ስለነበረን ጊዜ እግዚአብሔር ስም የተባረከ ይሁን ከዚሁ ጋር ተያይዞ ደግሞ በዚህ በሴቶች አገልግሎት እንዲሁ በቀላሉ የመጣ አይደለምና አገልግሎቱን ያገዙ ለዚህ አገልግሎት ምክንያት የሆኑ አባቶች የቀድሞ መሪዎችን እና ታላላቅ እግዚአብሔር የተጠቀመባቸው ሰዎች እንዳሉ ይታወቃል እና ከነዚህ መካከል ወይዘሮ ከቡብሽ የነዚህ ሰዎችን በማመስገንና ያለውን ቀዱም ፕሮግራም ከእሷ ጋር እናደርጋለን ማለት ነው እስካሁን ድረስ አንስተን ያወራናቸው ነገሮች ሁሉ ያው እግዚአብሔር ሰዎችን ሰጥቶን ነው ሰዎችን እግዚአብሔር ተጠቅሞ ነው እኛ ሁላችን ከነበርንበት ቦታ ወደዚህ አገልግሎት መጥተን በሰፊ ሁኔታ ለማገልገል የቻል ነው እግዚአብሔር የቤተ ክርስቲያን መሪዎችን ቀደምት አባቶችን ተጠቅሞ ነው የቀረውን ነገር አሳስቧቸው ነው ይሄ በጣም ትልቅ ነገር ነው በተለይ ሴቶች ዝም ብለው ከቤት ከጓዳ ውጪ ወጥተው እግዚአብሔር የሰጣቸውን ነገር ለሌላው ለትውልዱ ለማካፈል በማይችሉበት ሁኔታ ውስጥ መኖራቸውን ተገንዝበው ቀድሞ ደግሞ መጀመሪያ ቤተ ክርስቲያኒቱ በተመሰረተችበት ወቅት የተጀመረው ጅማሬ በጎ የሆነ ጅማሬ መቅረቱን አስታውሰው በማይመች ጊዜ ላይ ልቅ ዋጋ ከፍለው በጎናችን የቆሙትን እነዚህን ጅማሬ ሁሉ ጀምረው የሰጡን እነሱ ስለሆኑ እነሱን በጌታ ስም መባረክ ወዳለው እንዲሁም ደግሞ በጣም ዋጋ የከፈሉ ቀደምት እናቶች አሉ ብዙ መስዋዕትነት የከፈሉ በእግራቸው የሄዱ ጅማሬ ላይ የነበረውን ስራ አስፈጻሚ ህያው አድርጎ ማስኬሄድ ቦርዱን ማስኬድ አሁን እንደሆነው አይደለም ያን ጊዜ በጣም ከባድ ነው ትራንስፖርት እንደ አሁኑ የቀለለበት ወቅት አይደለም ስልክ እንደ የለም ሁሉንም ነገር ደርሶ የማድረግ ነገር በነበረበት ጊዜ ዋጋ የከፈሉትን ቀድመውን ያገለገሉትን ወንዶችንም ሴቶችንም እንዲሁም ደግሞ በየቀጠናው ደግሞ ለሴቶች አገልግሎት ትር በር የከፈቱ መሪዎች አሉ ወጣቶች አሉ አሁን በዚህ በሴቶች ቀን በብዙ አጥቢያ ውስጥ ወጣቶች በጣም ለዚህ በዓል ቀኝ እጅ ናቸው ያግዛሉ በብዙ ነገር ሀሳብ ይሰጣሉ አብረው ይንቀሳቀሳሉ ይሄ ሁሉ ትልቅ የእግዚአብሔር ባርኮት ነው ሰው ብቻውን ምንም መሆን አይችልም በዚህ ሁሉ ያገዙንን እንዲሁም ደግሞ በየቀጠናው የሴቶች አገልግሎት አስተባባሪዎች ትልቅ ጫና የወደቀው በእነሱ ላይ ነው ቀጠና ስንል እንግዲህ አንድ ቀጠና በርካታ አጥቢያ የያዘ ነው በርካታ ህብረቶችን የያዘ ነው ስለዚህ ያንን መዋቅር ሁሉ ደርሰው ብዙ ማይመቹ ነገሮችን ነው የሚያገለግሉት አስተባባሪዎች ሴት አስተባባሪዎች በሴቶች አገልግሎት እነሱንም እግዚአብሔር ረቷቸው በብዙ ጎዳና በገንዘባቸው ደግሞ የሚደግፉን አሉ ከላክናቸው ናቸው ወንጌላውያንም ደግሞ የሁለት ወንጌላውያንን ስንቅ እየሸፈነ ያለ ቤተሰብም አለ እና ደጋፊዎች አሉ እና እነሱን ሁሉ በአገር አቀፉ የሴቶች አገልግሎት ስም እግዚአብሔር ይባርካችሁ ማለት እወዳለሁ ሌሎችም ደግሞ ከዚህ በኋላም ከኛ ጋር አብሮ ለማገልገል የእግዚአብሔር መንግስት ስራ ነው እና አብረን እንድናገለግል ብዙ በሮች አሉ ሰዎች የሚካፈሉበት ገብተው የሚያገለግሉበት በርካታ በሮች አሉ እና እነዚያን በሮች ሁሉ ወደፊት ክፍት እናረጋቸዋለን ስልካችንን በማግኘት እንዲሁም ደግሞ የእኛንም አድሬስ በማግኘት አብረን እንድናገለግል በጌታ ፍቅር ላነሳሳ እወዳለው እግዚአብሔር ይስጠለን እንግዲህ እግዚአብሔር አምላክ የተባረከ ይሁን ይሄ የሴቶች አገልግሎት ወደዚህ ደረጃ እየደረሰው በትልቅ መስዋዕትነት በብዙ እምባና ጩኸት ነውና ስለዚህ አገልግሎት እግዚአብሔርን እናመሰግናለን እኔም እንደ ደቀ መዝሙር አድራጊ መሪዎች በየቀጠናው ወርጄ አገልግሎቱን በማስተባብርበት ስልጠናውን በምሰጥበት ጊዜ ለዚህ አገልግሎት አባቶችም ሴቶችም አስተባባሪዎችም ትልቅ እገዛ አድርገዋል እና ማመስገን ፈልጋለው እግዚአብሔር ይባርካችሁ የእግዚአብሔርን መንግስት አብረን እናገልግል የእግዚአብሔርን መንግስት አብረን እንስራ ኑ የእግዚአብሔርን ስራ ለመስራት አብራችሁ ከኛ ጋር ከኢትዮጵያ ቤተ ቤተክርስቲያን የሴቶች አገልግሎት ጋራ ለማገልገል ፈቃደኛ የምትሆኑ በሀገር ውስጥም ከሀገር ውጭም ያላችሁ እህቶች ሴቶችን ደቀ መዝሙር በማድረግ ሴቶችን በማብቃት ሴቶች ለእግዚአብሔር መንግስት ብቆች ሆነው የእግዚአብሔርን መንግስት እንዲወርሱ ወንጌልን እንዲያገለግሉ ከጎናችን ቆሞ እግዚአብሔር ይባርካችሁ በመጀመሪያ ህይወት ሚዲያን ከዛም ምሄታችንን ቲጂ ፈለቀን ደግሞ እና አለው ይህንም ፕሮግራም ስላዘጋጁ ሌላው ደግሞ በዚህ በሴቶች ቀን በአል ላይ በጣም ጊዜያቸውን ሰጥተው የሚያገለግሉ አባት መሪዎችን ወንጌላውያንን ሴቶችን የቀደሙትንም አሁን ያሉ መሪዎችን ለዚህ ፕሮግራም ጊዜ ሰጥተው ገንዘባቸውን ሰጥተው የሚያገለግሉ ድንቅ አገልግሎት የሚያገለግሉ አገልጋዮችን በሙሉ ጌታ ይባርካችው ልልወዳለው እንግዲህ ያ ሁላችንም የምንጋብዘው ወደዚህ አገልግሎት ከኛ ጋር አብራችሁ ለማገልገል የሚትፈልጉት በሩ ክፍት ነው አብረን እናገለግላለን ጌታ ይባርካል እግዚአብሔር አምላክ የተባረከ ይሁን ያው በዚህ የሴቶችን አገልግሎት ስናስብ የማንም እጅ የለም ማለት አንችልም አባቶች እናቶች ሴቶች ልጆችም ጨምሮ ይህንን አገልግሎት እያገለገሉ እንደሚገኙ ይታወቃል ስለዚህ አገልግሎት የእግዚአብሔር ስም የተባረከ ይሁን አሁንም ቢሆን በኢትዮጵያ ቃለ ህይወት 2015 ለ15ኛው ጊዜ እየተከበረ ባለው በሴቶች ብሕራዊ በዓል ላይ ተሳትፎ የምታደርጉ በየአጥቢያ ስር ያላችሁ አገልጋዮችና እናቶች ሴቶች ወጣቶችና ልጆች እግዚአብሔር ይባርካችሁ ማለት እፈልጋለሁ በመቀጠል ደግሞ እንደ ኢትዮጵያ ቃለ ህይወት ዋና ቢሮ በመርነት የሚያገለግሉ አጠቃላይ የምተላለፍ እንደ አገልጋይ መርነት በዚህን ጊዜ ለአጥቢያዎችም ለመሪዎችም ለሴት አገልጋዩ ለሴት መሪዎች ምን ማድረግ እንዳለባቸው እግዚአብሔር የሰጣቸውን ጸጋ እንዴት መጠቀም እንዳለባቸው ጠቅለል ያለ መልእክት ሁላችንም በዚሁ እናስተላልፋለን እሺ እንደ ኢትዮጵያ ቃልወት ቤተክርስቲያን መሪ አገልጋይ ሴቶች ተነስተን የእግዚአብሔርን ስራ በመበርታት በመጨከን በመጀገን የጌታን ቤት ስራ እንድንሰራ አሳስባለሁኝ ይህንን የእግዚአብሔርን ቤት ስራ ስንሰራ በመያያዝ በመያያዝ በመደጋገፍ የእግዚአብሔርን ስራ እንድንሰራ እግዚአብሔር እኛንም እናንተንም ይርዳን ተነስተን የእግዚአብሔርን ስራ እንስራ የሰማይ አምላክ እግዚአብሔር ያከናውንልናል ይረዳናል መሪህቶቻችን በርቱ ተበራቱ ለማለት እወዳለሁኝ በመጨረሻ ማለት የሚፈልገው ነገር እግዚአብሔር ለሰው ልጆች እድል ነው የሚሰጠው እድል አይከለክልም እግዚአብሔር ለእያንዳንዱ ሰው እድል ይሰጣል እድላችን የተለያየ መልክ ያለው ሊሆን ይችላል ግን በማን ማንኛውም አይነት ሁኔታ ውስጥ እንኖር እግዚአብሔር እድል ነው የሚሰጠው ያንን እድል በአግባቡ እንጠቀም እላለሁ ለምሳሌ አስቴር ወደ ንጉሱ ወደ አርጤክስስ ቤት መሄድ እንደሰው ሰው በፍጹም ተስፋ ያለው አይነት አይደለም አሁን በኋላ ታሪኩ ተቀነባብሮ እንደቀረበው አይደለም ሁኔታው በጣም ጠባብ በሆነ ሁኔታ ነው እግዚአብሔር እድል የሰጣት ግን እድሏን አሟጣ ነው የተጠቀመችው ስለዚህ ነው ህዝቧን ያዳነችው በመጽሐፍ ቅዱስ ውስጥ ያሉ ሴቶችን ስናይ እግዚአብሔር የሰጣቸውን እድል ጨርሰው ተጠቅመው ግን ህዝቡን አዳኑ ለብዙ በጎ ነገር ምክንያት ሆኑ ዛሬም እግዚአብሔር ለሁላችንም እድል ሰጥቷል ጓዳ ውስጥ ሊሆን ይችላል በስራ ቦታ ሊሆን ይችላል በማንኛው ተማሪ ልንሆን እንችላለን ግን እግዚአብሔር እድል ይሰጣል ያችን እድል ማጣት ጥሩ አይደለም እግዚአብሔር የሰጠንን እድል አሟጠን እንጠቀም እላለሁ እግዚአብሔር ይባርካችሁ እኔ በመጨረሻ መልእክት የሚያስተላልፈው በዓሉን የአስራ አምስተኛ ዙር የሴቶችን በአል እንደ ሊማድ እንዳናደርግ ነው ልማድ አድርገን እንደ ልማድ እንዳናልፈው የወንጌል ስራ ያለበት ትውልድን የማዳን ነገር እንዳለበት አስበን እንድናደርግ አደራ ማለት ይወዳለሁ ከዚህ ጋር አያይዤ ወጣት ሴቶች ላይ በትኩረት እንድንሰራ ወጣት ወንዶችም ላይ በትኩረት እንድንሰራ ከዚህ በአል ጋር ተያይዞ ስልጠናዎችን ለነሱ መስጠት እንዳለብን ስለሚያስብ በአገር አቀፍ ሴቶች ፕሮግራም ሲደረግ ወጣት ሴቶችንም ጭምር እንድታስቡ አደራላለሁ የወጣቶች ቀን ቢኖርም ወጣት ሴቶችን በግል ማስተማር ከዚህ ክፉ ዘመን እንዲያመልጡ ማስተማር ያው የሁሉም አደራ በእናቶች እጅ ስላለ ይህንንም አደራ ልል ይወዳለሁ ስለነበረን ቆይታ የእግዚአብሔር ስም ለዘላለም የተባረከ ይሁን እንግዲህ ይህንን በዓል ስናከብር ትልቁ አላማችን እግዚአብሔርን አምላክን ለማክበር ነው በጌታ ኢየሱስ ክርስቶስ ያላመኑ ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ወንገልን በስፋት ለማገልገል ለመመስከር ነው አሁን በዚህን ሰዓት በተለያዩ አጥቢያ ይህንን ፕሮግራም እያከበሩ ያሉ ሴቶች በአካባቢያቸው ወጥተው ወንገል የመመስከል ፕሮግራም ያላቸው ሴቶች አሉና ና ትልቅ አገልግሎት ነው በዚህ ቀን እግዚአብሔር የሰጣቸው እድል በመጠቀም ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ማድረግ ትልቅ አገልግሎት የመጨረሻው ስኬት እሱ ስለሆነ በዚህ አገልግሎት ላይ እየተንቀሳቀሱ ያሉ ሴቶች አሉ ሌሎችም ደግሞ አገልግሎቱን ወይ በአሉን ከዚህ ጋር ያላያያዝን አገልግሎቱ የመጨረሻው ስኬት ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ስለሆነ አገልግሎቱን ወንገልን ከመመስከር ጋር የእግዚአብሔርን መንግስት የምናገለግልበት እንዲሆን በዚሁ መልእክቴን አስተላልፋለሁ